ይሄ ሁሉ የሆነው ጠቅላይ ሚኒስትር አብይ አህመድን ህዝቡ ስላልተረዳቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ያልተረዳቸው በጣም ጥሩ የኢኮኖሚ አማራጭ፣ በጣም ጥሩ የግብርና ፖሊሲ ፕሮግራም፣ በጣም ጥሩ የህዝቦች አብሮ መኖር እቅድ ይዘው መጥተው ሳይሆን ህዝቡን ሸውደውታል። ከአንድ ጋዜጠኛ ባለፈ ከጋዜጠኝነት ባለፈ ለአወራ የምችለው ነገር ጠቅላይ ሚኒስትር ዶክተር አብይ አህመድ ህዝቡን ሸውደውታል በሁለት ነገሮች። አንደኛ በጣም ብዙ ሀሰት አውርተዋል። ሁለተኛ ሀቅም ሳይኖራቸው ሀቅም አለ ብለው ያስባሉ። ይሄ ሀቅምዳቸውን ለማሳየት የሚሞክሩት ደግሞ ጀብዶኛ በመሆን ነው። የኢትዮጵያ ህዝብ ለጀብዶ አዲስ አይደለም። እያንዳንዱ አርሶ አደር በጣም የየራሱ የሚተርከው ጀብዶ አለው በየሰፈሩ ማለት ነው። ከዚህ የበለጠ ጀብዶ የምትሰራው በልማት ነው፣ አብሮ በማኖር ነው፣ የገባውን ቃል ስትፈጽም ነው፣ ከጓደኞች ጋር ስትስማማ ነው፣ አንተ ተሸክመው ካመጡ አመራሮች ጋር ወደፊት ስትመጣ ነው። ስለዚህ ጠቅላይ ሚኒስትር ዶክተር አብይ አህመድ ምሳሌ እኔ ኢትዮጵያዊ ነኝ አሉ። ስለ ኢትዮጵያዊነት ነው የምናወራ፣ ስለ ብሔራችን ጓተት ይላሉ። በጎን ደግሞ ወጥቶ አይሳቸው ኦሮሞ አይደለም ለሚሏቸው ኦሮሞ ነኝ እናቴ የኦሮሞ ነች ፕሮግራም በኦቤን ሁሉ ሳይቀር ይሰራል። ስለዚህ ሌላ ብሔር መሆን ስህተት ነው በሳቸው አረዳድ ማለት ነው። የኢትዮጵያ ህዝብ ማን ይምራው ማን በዛ አረዳ ማሰብ እንድችል አደርጋለሁ ነው ሀሳባቸው፣ የአብዛኛው ወጣት ሀሳብ ነው። በጎን ደግሞ ኦሮሞ ነኝ ደሜ ቢታይ እስከ ማለት ደርሰዋል። ይሄ በጣም እልም ያለው ውሸታም ናቸው። ከድሮ አኖሌ ሀውልትን ሲያሰሩ ጀምሮ የቦርድ ገንዘብ ሰብሳቢ ሆነው እያጭበረበሩ ማለት ገንዘቡ እያጭበረበሩ ሳይሆን ኦሮሞነታቸውንና ኢትዮጵያዊነታቸውን በጣም ለማጭበርበሪያነት የሚጠቀሙበት የመጡ ኦሮሞነት የራሱ መስመር አለው፣ ኢትዮጵያዊነትም የራሱ መስመር አለው። ኦሮሞነት ኢትዮጵያዊነት ነው ብዬም አምናለሁ በውስጡ ማለት ነው። ከዚህ ጀምሮ ስለዚህ አቶ ልደቱ አያሌው አዲሱ መጽሐፋቸው ለህትመት የወጣው ላይ አንድ ሴንቴንስ ለጠቅላይ ሚኒስትር ዶክተር አብይ አህመድ አስቀምጠዋል። እሱን ላንብብል። ዶክተር አብይ ምን እንደሚያስቡና እንደሚናገሩ ሳይሆን እንዴት እንደሚያስቡ ለመረዳት ባደረግኩት ሙከራ በእኔ እምነት እሳቸው ኢትዮጵያዊም ሆነ የኦሮሞ ብሔርተኛ አይደሉም። ኢትዮጵያዊ ብሔርተኛ ይባላል አይደሉም ይላሉ። በተመሳሳይ ሁኔታ ምክንያታዊ አገር ወዳድ ወይም ብሔር ወዳድ ሰውም አይደሉም። እሳቸው ሳይደመር ሳይቀነስ የስልጣን ብሔርተኛ ናቸው ይላሉ አቶ ልደቱ። ዶክተር አብይ የኢትዮጵያን አንድነት ጠበቃ ሆኖ ሲናገሩ የኦሮሞ ልሂቃን ተከዳም ብለው የሚናደዱት፣ ስለ ኦሮሞ ብሔርተኝነታቸው ሲናገሩ ደግሞ ኢትዮጵያዊ ብሔርተኝነት በንዴት ሲቃጠል የሚታየው ያለ ምክንያት ሳይሆን ይላሉ። ተጨማሪ ዶክተር አብይ የአገር ወይም የብሔር ሳይሆን የስልጣን ብሔርተኛ መሆናቸውን መረዳት ባለመቻሉ ነው። ባጭሩ በሀገራችን ፖለቲካ አቆማዳ ወይም የወይን ጠጁ ሳይቀየር በነበረበት ቀጥሏል። በእርግጠኝነት የተቀየረው የስርዓት ቅርጽ ይዘት ሳይሆን ያገዛዝ ስልት ነው ይላል ልደቱ አያሌው። ይሄ እንግዲህ ለስልጣን ያላቸው ለውጡ ከድጡ ወደ ማጡ በሚለው ያልታተመ መጽሐፋቸው ላይ ያሰፈሩት። ከመጀመሪያው ጀምሮ ዶክተር አብይ ሁሉን ነገር የሚያደርጉት ለስልጣናቸው ነው። ሚዲያ ሲሉ እንደዛ በደረት አፍነን ሲሉ በቃ ለስልጣናቸው ለማስጨብጨብ ብቻ። ይኸውልህ እኔም ያደኩበት አማራ ክልል የሰርግ ሙዚቃ እንትን ሲል ሲበዛ ጭብጨባ ትልልቆቹ እየጣሉ ይወጣሉ። አምቦ ጨረቃችሁት የልጆች ጨዋታ አደረጋችሁት ይባላል። ስካር እንኳን በሚመጠንበት ሀገር ውስጥ የፖለቲካ ፍላጎትና የስልጣን ፍላጎት መመጠን አለበት። በጣም እኮ አልሰከርኩም በመጠኑ እየሰከርኩት ብሎ የሚያምን ማህበረሰብ ውስጥ ጠጥቶ እንኳን ማለት ነው አንተ ዝም ብለህ ወዲያ ወዲህ እያጭበረበርክ መኖር አትችልም። ብልጽግናም ልክ እንደዚህ ይመስለኛል። አዎ ጠቅላይ ሚኒስትራችን አቶ ልደቱ ባስቀመጡት ማለት ነው። አዎ ጠቅላይ